ኮብላይ ካህን አለማየው ደመቀ ክፍል አንድ ነፍስና ስጋችን የሚያዜሙት ዜማ ህብር ካልሆነ ውበትም ስምረትም ሆነ የተቃኘ መልእክት ሊኖረው አይችልም የሰው ልጅ አብዝቶ የሚያስበው ሁለት ነገሮችን ይመስለኛል የመጀመሪያው ሊያገኘው የሚመኘውንና ይራቀበትን ሁለተኛው ደግሞ የሚሳሳለትንና እንዳያጣው የሚሰጋውን ነገር ነው ብዬ አስባለሁ እኔም የአዳም ልጅ ነኝና አብዝቼ ይጨነቃለሁ የምሳሳለትና እንዳላጣው የምሰጋው ነገር አለኝ የምመኘውና ላገኘው ያልቻልኩት ነገርም አለኝ ዛሬ ከባዱን ጭንቀቴን ይበልጥ አክብጄ ልጨነቅበት ከተማዬን ሸሽቼ ሰው ከማይደርስበት ጫካ መሀል ከአንዴ ትንሽ ጅረት አጠገብ ድንጋይ ላይ ተቀምጫለሁ ከ ዓመታት በላይ እዚሁ ምድር ላይ ኖር ያለሁ የምፈልገውን ለማግኘት ብዙ ወጥቼ ወርጃለሁ ግን በመንገዴ ላይ እንዳለሁ ቢሰማኝም የተጓዝኩት ቅርብ ነው ያለ መጓዝን ያህል የቀረበ መንገድ ያሰብኩት እቁቅ ለመጓዝ ነበር ለመድረስ ያሰብኩበት ስፍራ ከአድማሱም በላይ እርቆ ይታየኛል አንዳንዴ ትንፋሽ ለመሰብሰብ መንገዴ ላይ ቁጢት ጥብዬ የሆነ አቋራጭ መንገድ ይኖር ይሆን እላለሁ አቋራጭ መንገድ ግጥሙኝ ባያውቅ ብዙ የምቀናባቸው ሰዎች አሉ አንዳንዶቹ መድረሻቸው ላይ በቀላሉ ቆመው ያየኋቸው ናቸው ሌሎቹ ደግሞ መድረሻም ሆነ መነሻ ያላቸው ሳይመስል እጅጉን በገዘፈ ሰላም የሆነ ቦታ እንደተደላደሉ ቆመው ያገኘኋቸው ናቸው ሰላም አላቸው ሰላም ካላቸው ደግሞ ወይ ደርሰዋል አሊያም የሚሄዱበት የላቸውም ማለት ነው የኔ ነፍስ ግን ሰላም የላትም መንገደኛ ናት የወደደችው የራቀባት የተመኘችው ያልሆነላት ስደተኛ ነፍስ ለመሆኑ ይህ መንገድ ካሰብኩበት ያደርሰኝ ይሁን ት ግን ባያደርሰኝስ ካለንኩበት ጭራሽ የሚያርቀኝ መንገድ ቢሆንስ ለመሆኑ ይህንን መንገድ ለስንት ዓመት ያህል ተጓዝኩት ለምንድ ነው ከአስር ዓመት ያላነሰ ተጉዤ ሳለ ዛሬም በመንገደ ላይ የማየው ነገር ሁሉ ተመሳሳይ የሚሆንብኝ መንገድ ሁሉ በተመሳሳይ ነገሮች የተሞላ ሆኖ ነው ወይስ እኔ ራሴ ወደፊት ከመጓዝ ይልቅ መልሼ እየሄድኩባቸው ነው ዛሬ እዚህ ጅረት አጠገብ አስቀመጠኝ ይሄ ሀሳቢ አሳስቦኝ ነው መልስ የሚሻ ከባድ ጥያቄ ገጥሞ ነፍሴ ለዚህ ጥያቄ መልስ የማይኖራት ከሆነ እዚያ ሩቅ ለመሄድ አቅሞ የላትም ማለት ነው ይህ ትንሽ ነገር ካልተገለጸልኝ እንደምንም የከበደውን ነገር ማግኘት ይቻለኛል ዛሬ ከዚህ ጅረት ያለምንም የብርሃን ፍንጣቂ አልነሳም ከተነሳው ወይ ብርሃን ተገልጾልኛል አሊያም የምሄድበትም ሆነ መረሻ የለኝም ብዬ እጄን አርፎ ለመቀመጥ ማለት ነው ለሰዓታት አሰላሰልኩ ግን ምንም የሚረባ ነገር ሀሳብ አልመጣልኛ ተስፋ ወደ መቁረጡ ነኝ ለባከኑት የወጣትነቴ አስር አመታት እርሜን አውጥቼ የምመለስበት ሰዓት ደረሰ ሀዘን ይሁን ፍርሀት ያላየውት ስሜት ተጫነኝ ለመሆኑ ከዚህ በኋላ እኔ ማን ከዚህ በፊት የገነባሁት እኔነቴስ ምን ሊባል ነው ይህን እያሰላሰልኩ ሳለ ጭነት የተጫነ አህያ ከጀርባይ በኩል መጥቶ በስተቀኝ አልፎኝ ከጅረቱ ውሃ መጠጣት ጀመረ እንግዲህ ይህንንም ጨርሼ አስብ ዘንድ አልተፈቀደልኝም ማለት ነው ሰው አይደርስበትም ያልኩት ዱር እንዳሰብኩ ሰው አልብ አልሆነልኝ ጭነት የጫና አህያ ካለ ባለቤቱም ቅርብ ያለ ማለት ነው ወዲያውም የእርምጃ ኮት የተሰማኝና ወደኋላ ኋላ ዞር የተመለከትኩ አንድ ጸጉሩና ሪዙ የሸበተ ሰው በፈገግታ ተሞልቶ ወደ እኔ መጣና ላሃል ብሎኝ ከጎን ተቀመጠ ደህና አልኩት ደህንነት በተራበ ባዶ ድምፅ እናም ጸጥ ያለ የነበረውን ዱር ትቼ ወደ ተመሳቀለው ከተማ ልመለስ ብድግ አልኩኝ ሰውየው ከተቀመጠበት ሆኖ ሽቅብ ተመለከተኝና ብቸኝነትን ወሰድኩብህ መሰል አለኝ ፈገግ ብሎ ፈገግታው ውስጥ የተመለከትኩት ጥልቅ ሰላምና እርካታ አስቀናኝ ይህስ ከተኞቹ ወገን ይሆን ያለመበት ደርሶ የተገኘ ሰላም ይሆን ወይስ የሚሄድበት የሌለውና በእርጋታ ውስጥ ያለ ሰላም ብዬ እኔ ረጅም መንገድ ተጉዤ ነው እዚህ የደረስኩት ገና ደግሞ ረጅም መንገድ ይጠብቀኛል በዚህ መሀል ትንሽ አረፍ ብሎ ቀልብን መሰብሰብ ደግሞ መልካም ነው አንተ መመለስ ኖ መሰል እስቲ ትንሽ አረፍ በና ብሎ ሰላማዊ ፈገግታውን በድጋሚ ጋበዘኝ ሀሳቤና ንግግሩ ተምታቱብኝ አሁን ስለሱ ያሰብኩት ነው ወይ የመለሰልኝ ወይንስ በአጋጣሚ እሱ ራሱ ከአያው ጋር ስለሚያደርገው ጉዞ ነው ያወራኝ እንደዚያ ከሆነ አንተ መመለስ ነው መሰል ሲል ምን ማለቱ ነው ወደ ቤተ ማለቱ ነው ከየት አቅጣጫ እንደመጣውም ምናውቁ ነው መመለስ ነው ማለቱ ለምን መሄድህ ነው አላለም ወንስ ከረጅሙ ጉዞ የማፈግፈጌን ነው የነገርኝ ለማንኛውም ተመልሼ ቁጭ አንድም የሚሄድበት የለኝም ሌላም ሰውየው ፈገግታ ያረጋጋል ከከተማው ይልቅ እዚህ ሰላም አለ ለምን ይመስልሃል አለኝ ገና ከመቀመጤ ከተማው ግርግር ስለሆነና ብዙ ድምጽ ስለሚበዛበት ነው እዚህም ብዙ ድምጽ አለ በእርግጥ አላስፈላጊ ግርግር የለም እዛ ያለው ድምጽ የማይረብሸው ስርዓት ያለው ህብር ሆኖ የሚፈስ ተፈጥሯዊ ድምጽ ስለሆነ ነው ለመሆኑ ብዙ ጊዜ ወደዚህ ትመጣለ ዛሬ ገና መምጣቴ ነው አንተ ብቻ ሳትሆን አለሙ ሁሉ ከተፈጥሮ እየራቀ ነው እዚህ ለምን ያህል ሰዓት ተቀመጥክ ሰዓቴን ተመለከትኩና ከሶስት ሰዓት በላይ ብዬ መለስኩለት ታዲያ ምን አየህ ምንሰማ ምንም በራሴ ሀሳብ ስማስን ነበር ሀሳብ የሚያበዙ ሰዎች ነፍሳቸውም ሆነ ተፈጥሮ አያዳምጡም በሰመረ ህብር የድምፅ ቃና ውስጥ የሙዚቃን ውበት ማድመጥ እንደሚቻል ሁሉ ህብር ባለው ክንውንና እንቅስቃሴ ውስጥ ውበትና ስኬት አለ ነፍስና የሚያ የሚያዜሙት ዜማ ህብረት ከሌለው ውበትም ሆነ መልእክት ሊኖረ አይችልም ንጋት ላይ ተጋድመህ የወፎችን ዝማሬ ስትሰማ ዛፍ ሳር ቅጠሉ ወንዙ ሁሉ በልቦናሀ አብሮ የሚታይ። ተፈጥሮ በተራቆጠችበት ምታታዊ ኃይል ሳቢያን የሰመረና የተዋበ የነገሮች ውህደት የመሰረተው ምታታዊ ኃይል ብሎ ጨዋታውን አቋረጠና ሩቅ መመልከት ጀመረ ይህ ሰውዬ ምንድን ነው ራሴን ወቀስኩት አንሶ በማላውቀውሶ መወቀሴ ቢያናድደኝም የሚናገረው ነገር ጥልቅና እውነት ነው ደግሞም መልእክቱ በቀጥታ ኔን የሚመለከተኝ መሰለኝ ቅድም ገና ሩቅ እጓዛለሁ ብለኸኝ ነበር ውዴት ነው የምትሄደው ብዬ የጠየኩት ሰዎች ወደማይደፍሩት ስፍራ አለኝና ዞር ብሎ ተመለከተኝ ሰዎች ወደማይደፍሩት ስፍራ የምጓዝ ሰው ደንታ ሰው የሰጉትን ነገር ለመቀበል የቆረጠ ጀብደኛ መሆን አለበት አንተ ከየትኛው ነ እኔ ከሁለተኛ ወገን ነኝ ሰዎች የፈሩትን ነገር ለመቀበል የቆረጥኩና ደጋግሜ የተጋፈጥኩ ነኝ አንተስ ወዴት ነው የምትሄደው እኔ እንጃ እስካሁን አንድ መሄጃ ያለኝ መስለኝ ነበረ አሁን ግን ተጠራጠርኩኝ አልኩት ተስፋ መቁረጥን በሚያሳብቅ ድምጽ ለምን አለኝ ያዛጅን ቃና ባለው ድምጽ ከመቅረብ ይልቅ እየራኩ መሄዴ ታወቀኝ እና የትማል አልደረስኩም ብለህ አሰብክ አዎ ብዬ መለስኩለትና ለምን ድነው እዚህ ቁጭ ብዬ ከማያገባው ሰው ጋር የምንዘባዘበው ስላሰብኩ እንግዳው ሰው ግን አልለቀቀኝም? አንድ ቦታማ አደርሳል ምናልባት ካለምከው አልደረስክ ይሆናል ከተነሳህበት ግን ተንቀሳቅሳል ያ ማለት ደግሞ አንድ ቦታ ደርሳል ያንተ ጥያቄ ካለምኩበት ቶሎ አልደረስኩም ከሆነ ለምን ቶሎ እንዳልደረስክ ውስጥን መፈተሽ ብቻ ነው የሚጠበቅብህ ምናልባትም ከነፍስህ ዋና ዓላማ ይልቅ ይበልጥ ትኩረት የሰጠው ለሌላ ጉዳይ ሊሆን ይችላል በዚህ መንገድ አስበው ታውቃለህ በሕይወት ውስጥ ከሁሉም የሚበልጥ ብህ የቱ ነው ያንን ከመለስ ሌላው ነገር ሌላው ነገር ሁሉ ለዚያ ታላቅ ነገር መስዋዕት ለማድረግ መጨከን ይኖርብሃል ይህንን መሥዋዕትነት ሳይከፍል ማንም ታላቅ መሆን አይችልም የሰውየው ንግግር እስከዛሬ የኖርኩት ግን ያላስተዋልኩት አስተዋልኩት አንኳር ሚስጥር በግልጽ የሚጠቁም ሆነብኝ ስለምንድን ነው እያወራን ያለ ነው እንዴት ጨዋታችን ውስጤ ባመኩት ሚስጥር ላይ ሊያጠነጥን ቻለ ስለ ግል ህይወቴ ምንም ነገር ሳልነግረው እሱ እንዴት የኔን ታሪክ የሚያውቅ ያህል ሚስጥሬን ይጠቁመኛል ግርም አለኝና ማንነቱን ለማጓጓ አሁን ያወራሀ ነገር በቀጥታ የእኔን ህይወት የሚመለከት ነው ስለ እኔ ህይወት ምንም ሳልነግር የልቤን የነገርከኝ መሆኑን ደንቆኛል እንዴት ታሪኬን ሳታውቅ ሚስጥሬን እንዲህ ልገልጸው ቻልክ ይቅርታ አደርግልኝና አንተ ማነ ጠንከራ አድርጌ ጠየኩት የእኔ ማንነት ማወቅህ የራስን ማንነት የማወቅን ያህል ርባ ና የለውም ስለ እኔ ማወቅ ከፈለግ ግን እኔ ካህን ነኝ ገበሬም ነኝ እንዲሁም መንገደነኛ ነኝ የቶወር ብለህም ጥራኝ የኔን ማንነት መጠየቅ ግን አንድ ነገር አስታወሰኝ ብዙ ሰዎች የራሳቸውን ማንነት ከመረዳት ይልቅ የሌሎችን ማንነት በመጠየቅና በመመርመር እድሜያቸውን ያባክናሉ እነዚህ ሰዎች የራሳቸው የታሪክ አሻራ ትተው ከማለፍ ይልቅ ጥቂቶች ታሪካቸውን ሰርተው እንዲያልፉ መሰላል መሆን ያገለግላሉ ራሳቸው ሊጽፉት የሚችሉትን ታሪክ አፍንጫቸው ስር ሳለ ሌሎች ያንን ታሪክ እንዲጽፉት መረማመጃ መንገድ ይሆናሉ እስቲ አንድ ጥያቄ ልጠይቅ የኢትዮጵያ ታሪክ የማን ታሪክ ነው ትላለ ማለት ያው የኢትዮጵያ ታሪክ ነ ጥያቄው ግራ አጋባኝ ኢትዮጵያ የማን ናት ኢትዮጵያ ኢትዮጵያውያን የሚኖረባት መሬት ናት አሁንም የጥያቄው አካሄድ ግራ አጋብቶኝ መለስኩለት ጥያቄ ከዚህም በላይ ሰፋ ተደርጎ ሊመለስ ይችላል ግን ለነጥባችን የሚሆነው መልስ ሰተኛል እንግዲህ የኢትዮጵያ ታሪክ ማለት በነዋሪዎቿ የተሰራ ታሪክ ማለት ነው በህዝቧ ግን ያ የተጻፈ ታሪክ በትክክል ህዝቡን ይወክላል ጥያቄው አልገባኝም ብዬ በገርሜታ ተመለከትኩት እንግዲህ ያውቁም ነገሩን የላብራራለ የአድዋ ድል ሲነሳ ሁሌም አብረው የሚነሱ ሁለት ስሞች አሉ አጤ ሚኒልክና እቴክ ጣይቱ ከዚያ ቢቀጥል ጥቂት ራሶች ጥቂት ፊት አውራሪዎች ጥቂት ደጃ አዝማቾች ና የመሳሰሉት ያንን ታሪክ ይጋሩታል የተረፈው ህዝብ ግን እንዲሁ በደፈናው ጀግና ህዝብ ተብሎ ይታለፋል በስሙም በቅርጹም ታሪኩ ሳይት ጻፍ ተደፋፍኖ ይቀራል ይኖራል ያሁሉ ጀግና ስንት ጠላት የጣለ ያሁሉ የቁርጥ ቀን ጀግና ስሙ እንኳን በዚህ የታሪክ መዝገብ ላይ አልሰፈረም ስለዚያ እኒያ ጀግኖች ጥቂቶች ለትውልድ የሚተላለፍ ታሪካቸውን እንዲጻፍ ደማቸውን ቀለም አጥንታቸውን ብዕር ቆዳቸውን ብራና አድርገው አልፈዋል ያ ማለት ግን የታሪክ መዝገቡ ባያውቃቸውም ወደዚች ዓለም የመጡበትን የህይወት ተልኮ ከግብ ያደረሱ ከመካከላቸው የሉ ማለት አይደለም በስም ከተጠቀሱት መሳፍንት ይበልጥ የነፍሳቸውን ጥሪ እውን ያደረጉ ጥቂት ጀግኖች ነበሩ ሆነም ቀረም አብላጮ የዓለም ታሪክ ብዙ ብዙሃኑን የገበረ የጥቂት ግለሰቦች ታሪክ ይህንን ጨዋታ ስናጠቃልለው እግዚአብሔር አንተንም ሌሎች የነፍስ ጥሪያቸውን ያሳኩ ዘንድ መንገድ እንድትሆን ሰርተዋል የሰው ልጅ ሁሉ አንዱ ለሌላው መልካም መንገድ እንዲሆን ጭምር ነው የተፈጠረው ሰውነት ያለብቁም ነገር ግን ለሌሎች መንገድ ከመሆኑም በላይ ራስ ወደዚች ምድር የመጣህበትን ህይወት ተልኮ አሳክተህ እንድትረካ እግዚአብሔር ይፈልጋል አንተ ለሌሎች መንገድ እንደሆንክ ሁሉ አንተ ሳታስተውላቸው ሌሎችም ወደ ነፍስ ተልኮ እንድታቀና መንገድ ሆነውልሃል ወደፊትም ቢሆን ሰዎችም ሆኑ መላው ተፈጥሮ ወደ መንገድህ እንድታቀናና ካለምክበት እንድደርስ የራሳቸውን አስተዋጽኦ ያደርጋሉ ያለና ፊቱን ከጅረቱ ውሃ እየጠጣ ወዳለው አህያ መለሰ አሁን የነገርከኝ ነገር እውነት ነው በዚህ መንገድ ግን አስቤዋ አላውቅም ነበር አልኩኝና የነገረኝ ማብሰሰዝ ያስ ጥቂት በሀሳብ እንደተዋጥቁ ዋናውን ጥያቄ እንዳልመለሰልኝ አስታወስኩ ግን ምንም ሳልነግርህ ጉለቴን ሚስጥሬን እንዴት ልትነግረኝ ቻልክ አልኩት መለስ ብዬ አንተ እና እንድታደርግ የተፈቀደልህ ነገር እንዳለ ሁሉ እኔም ይሄን ይህን ጭምር እንዳውቅ የተፈቀደልኝ ነኝ ረጅም መንገድ ተጉዥ አልኩ ኮ ብሎኝ ፈገግ አለ ይሄ ማለት የሆንኩትን ያደረግኩትን የፈለግኩትን ታውቃለህ ማለት ነው አልኩት ተገርሜ አዎ እጅ ሰተ ልትመለስ ስትል ነው ትንሽ ላወራ የመጣውት አላስታወስከኝም እንጂ ከዚህ በፊትም አገኝታኝ አልኩ ግራ ተጋብቼ እኔ እንጃ ምንም ትዛ አላልከኝም እያልኩ ማብሳት ሰሪ ለማስታወስ አትቸገር ወደፊት ታስታውሰኝ ይሆናል እስቲ ስለ ሌላም ነገር ንገረኝ ያልከኝን አይነት ሰው መሆንህን እርግጠኛ መሆን እፈልጋለሁ አንተ ጥበብን ለመረዳት የምትባዝን ሰው ነ ከፍቅረኛ ከድሏዊት ጋር ባለህ ግንኙነት ራስን እያሰቃያ ያለህም ነህ አባት ለጥበብ ተጠርቶ ከጀማሪ ያፈነገጠ ሰው ነበር ይሄ በቃሃል የሰማውት አስገረመኝ እንጂ አላስደነገጠኝ በተለይ አባቴ ለጥበብ የተፈጠረ ሰው እንደነበር ከኔ ሌላ ማንም አያውቅም እኔም ያወኩት እሱ ከሞተው በኋላ ከዚህ በፊት የጻፈውን አግኝቼ ሳነብ እውነትም ይሄ ሰው ይህ ሰውነኝ ያለውን የሆነ ሰው ነው ደመደምኩኝ ግን ከእድሏዊት ጋር ባለኝ ግንኙነት ራሴን እያሰቃየሁ እንደሆነ ነግረኛል እኔ የማውቀው ደግሞ እሷ እያሰቃየችኝ እንደሆነ ነው አታያይ ነው እስቲ ራስን እያሰቃየህ ነው ባልኩ መንገድ ተመልከተውና ትክክል መሆኔን አሊያም መሳሳቴን ራስ ተረዳው እንድህ ያለውን ነገር ራሰ ካልተረዳሁ በቀር ሌላው ሊያስረዳ አይችልም ቢችልም ህመምህን ከውስጥ ለመንቀል መድኃኒት አይሆንልህም ነፍስህን ማድመጥ ስጀምር ግን እያንዳንዱ ቁስል ራስህ ለማከም ትችላል አንድ ቁም ነገር ግን ልንገር በህይወት ውስጥ እጅጉን አብልጠህ የምትፈልገው ነገር ብቻ ነው መተኪያ የሌለው ሌላው ነገር ሁሉ ለጊዜው ባይመስልህም በቀላሉ ሊተካ የሚችልና ከተተካም በኋላ እስኪ ገርምህ ድረስ የምትረሳው ነገር ነው አሁን መሄጃ ይደርሷል አንድ ስም ላቅርብልህ ከኔ ጋር ለጥቂት ቀናት ጉዞ ለማድረግ ፈቃደኛ ነህ ማለት ዛሬ ያልተጠበቀ ጥያቄው አስደነገጠኝ ዛሬ ሳይሆን አሁን ጨርቄን ስንቄት ሳትል ከአንድ ሁኔታ ለመውጣት የሚጎትትን ነገሮች ሁሉ መስዋዕት አድርገህ ስትነሳ ብቻ ነው ካለም መድረስ የምችለው ጓዝ ሸክሙ ያነሰ ቀድሞ ካለው ደረሰ ይባላል ለጥቂት ቀናት ይሄ ሞክረውና ውጤቱን ነው ግልብህ የፈቀደውን አድርግ እንጂ ለገፋ አልፈልግም አለኝና ብድጋል ከራሴ ጋር ሙግት ገባው እስከዛሬ ጉዞ ለማድረግ አስቤ ለሀፍታም ልርቃቸው የማልችላቸው ብዙ ነገሮች ገተውኛል በተለይ ደግሞ እድላይት ከእርሷ ለቀናት ለመራቅ አቅሙ ይኖረኝሆን እንጃ ከራሷ መራቅ ስቃይ ነው ከእርሷ መራቅ ስቃይ ነው ይህን ስቃይ ደግሞ ደጋግሜ ቀምሸዋለሁ በጣም ያማል በነዚያ ጊዜት ሁሉ እኔ ርቅያ ሳይሆን እሷ ደጋግማ እየራቀችኝ ነው ያሰቃየች ዛሬ በራሴ ውሳኔ ያንን ስቃይ ለመቀበል ፈቃደኛ ነኝ ግን ደግሞ ከእሷስ ጋር መሆን የደስታ ምንጭ መሆኑ ከቀረ ስንት አመታት ተቆጠሩ አብሬያት ሆኝስ የተረፈኝ ስቃይ አይደለም እንዴ ታዲያ መራቁም ሆነ አብሮ መሆኑ ያለ ፈቃድ የሚያሰቃየኝ ከሆነ ቢያንስ ዛሬን እንኳን በራሴ ፈቃድ የስቃይ መንገድ በመርጥ ጀግንነት አይደለም ደሞስ ካሰብኩት ለመድረስ መስዋዕትነት መክፈል ካለብኝ ከድራይት ጋር ሆኜ የምቀበለውን ስቃይ ተለይቻ ብቀበለው ምን ይመጣል ሁለቱም ስቃይ ከሆነ ለምን ስቃይን ወደ ነብሴ ጥሪ እያዘገምኩ አላስታምመው መቁረጥ አለብኝ አሁኑ ቀና ብዬ ወደ ሰማይ ወደ ሰውየው ተመለከትኩኝ ዞሮ ብሎን ሳያኝ መንገዱን ቀጥሏል ከተቀመጥኩበት ተፈናጥር የተነሳውና በሩጫ ተከተልኩት ምንም ሳልናገር ጎን ጎኑ መራመድ ሲጀምር በቅድሙ ፈገግታ ተቀበለኝ አንዳችንም አንዳች ሳንተነፈስ ተነፍስ ጉዟችንን ጓዙ ሸክሞ ያነሰ ቀድሞ ካለው ደረሰ የሚለውን የካህኑን ቅኔ መልሼ እየተቀኘው ዮቶር ኮብላይ ካህን ክፍል ሁለት ሳምንት ይቀጥላል ተራኪ ሚኪያስ አበበ